ሰላም ሰላም ለሁላችሁ እንኳን ወደ ማርቲ ኤ ኩኪንግ በደህና መጣችሁ ዌልካም ቱ ማርቲ ኤ ኩኪንግ ዛሬ ደግሞ የምንሰራው የዮገርት ኬክ ነው የሚያስፈልጉን ነገሮችን እንደምታዩቸው አንድ ተኩል የሚያክል ኦል ፐርፐስ ወይም ደግሞ ማንኛውም የዳቦ ዱቄት ያስፈልገናል አንድ አራተኛ የአልመንድ ዱቄት ያስፈልገናል አንድ ሻይ ማንኪያ ቤኪንግ ፓውደር ያስፈልጋል እና በተጨማሪም ግማሽ የሻይ ማንኪያ ጨው ያስፈልገናል እንቁላል 3 ያስፈልገናል አንድ ብርጭቆ ዮገርት ያስፈልገናል ቫኒላ ዮገርት ወይም ደግሞ ፕሌን ዮገርት ነው የምንጠቀመው ግማሽ ብርጭቆ ዘይት አንድ የሻይ ማንኪያ ቫኒላ ኤክስትራክት እና አንድ ብርጭቆ ስኳር እንጠቀማለን ወደ ስራው እንግባ አብረን እንከታተለው መጀመሪያ ዱቄቱን በወንፊት እንመታለን በመቀጠል የአልመንድ ዱቄቱን እንጨምራለን ደረቅ ያለው ማለት ነው ጨውንና ቤኪንግ ፓውደር እንጨምራለን አብረን እናዋህደዋለን ይሄን እያዘጋጀን ኦቨናችንን 350 ላይ አድርገን እናሞቃለን መጀመሪያ እንቁላሉን እንበጠብጣለን በዚህ ላይ ስኳሩን እንጨምራለን ዘይታችንን እንጨምራለን እንቀላቅለዋለን በመቀጠል ከዱቄቱ ጋር እንቀላቅለዋለን ያዘጋጀነውን ዮገርት ደግሞ አሁን እንጨምራለን አሁን ቫኒላ እንጨምራለን አንድ ሻይ ማንኪያ ቫኒላ ጨምሬ አብሬ ሁሉንም እቀላቅለዋለሁ ሁለት ወይም 3 የምግብ ከለር ጠብታ አረግበታለሁ የተጠቀምኩት ቢጫ ከለር ነው እንደዚህ ሲሆንልን ቾኮሌት እንጨምርበታለን የምጨምረው ቾኮሌት ሰማይ ስዊት ቾኮሌት ቺፕስ ነው አንድ አራተኛ ብርጭቆ በቂ ነው ሁሉንም አብረን እንቀላቅለዋለን ኬኩን የምጋግርበትም ከስሩ የፓርችመንት ፔፐር ቆርጬ አደርግበታለሁ ከስሩ መጋገሪያው ላይ ኬኩ እንዳይጣበቅ እንደዚህ በማንኪያ የማወጣው ቾኮሌቱ አንድ ቦታ ብቻ እንዳይሆን ለማድረግ ነው ኦቨናችን ውስጥ ከ25 እስከ 45 ደቂቃ ነው የምንጋግረው ከኦቨን ስለሚለያይ በየጊዜው ቼክ እናደርጋለን ኬካችን እየደረሰ ነው አሁን መብሰል አለመብሰሉን ለማወቅ በቱስፒክ መሃሉ ላይ ቼክ እናደርጋለን ቱስፒኩን ስናወጣ ኬክ በላዩ ላይ ከተጣበቀ ኬካችን ገና በደንብ አልበሰለም ማለት ነውና ትንሽ ጊዜ በኦቨን ውስጥ ኬካችንን እናበስለዋለን አሁን በስሎልናል በጣም ቆንጆ ይመስላል እናወጣዋለን
ኬኩን ለማብሰል የወሰደብኝ ጊዜ ወደ 40 ደቂቃ ነው። ኬካችን እንግዲህ በስሎ ወጥቷል እና ቀዘቅዘዋለን። በደንብ ይቀዝቅዝልን። ከመጋገሪያው ላይ እንዲገልብጭ ያወጣውና አሁንም አቀዘቅዘዋለሁ። ከስሩ ለመጋገሪያ የተጠቀምኩበትን የፓርችመንት ፔፐር ቀስ ብዬ ከኬኩ ላይ ልጬ አነሳዋለሁ። እንዲህ በተፈጨ ስኳር እንነሰንስበታለን ላዩ ላይ። አሁን ኬካችንን እንቆርጣለን። በጣም ለስላሳ ይመስላል ሲቆረጥ። ዋው! እስቲ ልቅመሰው። በጣም ይጣፍጣል እና ለስላሳም ነው። ስላያችሁ እያመሰገንኩ በሚቀጥለው ቪዲዮ እስከምንገናኝ ይህን ቪዲዮ ከወደዳችሁት ለሌሎቹ ሼር አድርጉ። ሌሎቹ ቪዲዮዎችን ለማየት ከፈለጋችሁ በዲስክሪፕሽን ባክስ ውስጥ የሚገኘውን ሊንክ ተጫኑ። ደህና ቆዩኝ።